አዲስ አበባ እንግዲህ የአፍሪካ መዲና መሆኑ አይታወቃል። በርካታ ዲፕሎማቲክ ተቋማት ያሉባት ስፍራ ነች። ይቺን ከተማ ውብና ጽዱ የማድረግ ሁሉም ኃላፊነት ነው። በተለያዩ አቅጣጫዎች ይቺ ከተማ የኛ ናት የኔ ናት የሚሉ ጥያቄዎች ይነሳሉ። ከተማ አስተዳደሩ ይሄን እንዴት ነው የሚያየው? በጣም ጥሩ ጥያቄ ነው። ባለፈው ጊዜ ለአዲስ አመት አንድ እዚህ አዲስ አበባ ወጣቶች አንድ ሐሳብ አመጡ። እዚህ ቢሮ ውስጥ ምን ብለው አመጡ? አዲስ አበባ ከተማ ሁሉም ኮንሰርን አለው። እውነት ነው። የአዲስ አበባ ከተማ ነዋሪ ወጣት ብቻ ሳይሆን እስከሚገባኝና ትክክለኛው ከኢትዮጵያ ጫፍ ያለው ሰውም ስለ አዲስ አበባ ያገባል። ምክንያቱም ዋና ከተማው የኢትዮጵያ ታሪክ ብቻ ሳይሆን የዓለም ታሪክ ይሄንን ያሳያል። ሰው የትኛውም ኔሽን ስለ ዋና ከተማው ይቆረቆራል፣ ይጠይቃል፣ ወደዛ ሄዶ ይጎበኛል። ሁን አሜሪካኖች ምን ያደርጋሉ? የጉብኝት ጊዜያቸውን ወደ ዋሽንግተን ዲሲ ይሄዳሉ። ከየትኛው የአሜሪካ ጫፍ ለምን ይሄዳሉ? ዋና መንግስታቸው የሚቀመጥበት ስለ ህይወታቸው ስለ ኑሯቸው ዋናው የሚወሰንበት የፖለቲካ ከተማ ስለመሆኑ ሁሉም ሰው ስለ ዋና ከተማው ያገባዋል። ሁሉም ሰው የከተማው ነዋሪ ደግሞ በተለየ መልኩ ደግሞ ያገባዋል። ስለዚህ ከተማው የኢትዮጵያውያን ከተማ ነው፣ የአፍሪካ ከተማ ነው። ሁሉም ያገባዋል። እኔ ብቻ ያገበኛል የሚል አስተሳሰብ የለም። ለዚህ ነው ለአዲስ አመት አንዱ ክሊፕ ሰርተን ለቀቅነው። አዲስ አበባነት አስተሳሰብ ነው። አንድ ሰው ተነስተው ፈላጭ ቆራጭ፣ አንድ ሰው ተነስተው እኔ ነኝ የሚያቀላት እኔ ካለንኩ እንደዛ ካለ አይሆንም። በአንዱ ግን የኔ ናት እቺ ከተማ የኔ ብቻ ነች የሚል አካል ሲኖር እስካሁን እስከሰሞኑ ድረስ እኔ ትርክቱ ሁለት ነገር ነው። አዲስ አበባ ላይ ያለው ትርክት አንደኛው ከመሃል ከተማ ስትነሳ በተለይ ከመልሶ ማልማት ጋር የሚያቀርቡ ትርክት አላችሁ። እነቱም ትክክለኛ ትርክት ምንድነው? ከዚህ ተነስተው ወደ ጫፍ ከተማ ሄዳሉ። እኔ ለምሳሌ አንደኛው ክፍለ ከተማ ቦሌ ክፍለ ከተማ ይጃየውት ወደ 901000 ሄክታር ላይ ያረፈውን የጋራ መኖሪያ ቤት ላይ ያረፉ ቤተሰቦችን አነጋግራቸዋል። ከዚህ ከጭርቆስ ነው የተነሱት። እዛው ሀማብራት መንገድ ላይ ልጆቻቸው ደግሞ እዚህ ቀርቷል አይደሉም ከነሱ ጋር። እዛ የነበሩ ደግሞ አርሶ አደር ደግሞ ወደ ሌላ ሄዷል ተበትኗል። ሁለቱም ያለክሳሉ። ከዚህ ወደዛ ሄደም ፋሚሊ ያለክሳል ቤተሰብ። ከዛ ወደ ሌላ ቦታ ሄደም አርሶ አደር ያርሶ አደር ልጆች ያለክሳል። ሶ ትርክቱ የለክሶ ትርክት መሆነል የለበት አዲስ አበባ ከተማ። ስለዚህ የለክሶ ትርክት እንዳይሆን የጋራ ከተማ የሁላችን ከተማ አንደኛው የበላይ አንደኛው የበታች የሚሆኑበት ከተማ ሳይሆን ሁሉም እንደ ዋና ከተማው የኔ ከተማ ናት። እዚህ የሚኖርም የኢትዮጵያ ጫፍ የሚኖርም የኔ ዋና ከተማ ናት የሚል የጋራ ከተማ የኢትዮጵያዊነት መገለጫ ከተማ ናት። ሁሉም ሰው እኮ እዚህ ከተማ ነው ያለው። የሚገርማችሁ ነገር አንድ ቦታ ብትሄድ አንድ ብሔረሰብ እንኳን በተለየ መልኩ አታገኝም። አንደኛው ቦታ ላይ አንደኛው ቦታ ግን በጎረቤት ሌላ አለ። ሶ ኢትዮጵያ የሚባል አንዱ ተሰብስቦ የሚኖርበት ከተማ ስለሆነ እኔ ነኝ የበላይ እኔ ነኝ የበታች የሚባል ነገር የለም። ከተማው ሊኖርም አይገባም። አንድ ይሄ ነው። ሁለተኛ ትርክት አዲስ አበባ ደግሞ እንዳልኩ ከህገ መንግስቱም ተነስተን ስናይ በኦሮሚያ ክልላዊ መንግስት ማዕከል የምትገኝ ከተማ ማለት ነው። የኦሮሚያ ክልላዊ መንግስት ለምሳሌ መቀመጫው እዚህ ነው። ስለዚህ ትርክቱ ለምሳሌ አንድ አርሶ አደር ከዚህ ከቡራዩ ከለገጣፎ መጥቶ እቺ ከተማ የኔ ናት ካለ እሱ ከተማ ናት። አንድ አርሶ አደር ከጎጀም ተነስቶ መጥቶ የኔ ከተማ ናት ካለ እሱ ከተማ ናት። አንድ ሰው ከጅጅጋ መጥቶ ይሄ ከተማ የኔ ከተማ ናት አንድ አርብቶ አደር መጥቶ ብል እሱ ከተማ ናት።